አዲስ አበባ ደረጃዋን የጠበቀ የትራንስፖርትና ሎጂስቲክስ አገልግሎት እንዲኖራት የከተማ አስተዳደሩ የተለያዩ ተግባራትን እያከናወነ ይገኛል። በከተማዋ ብዙሃኑን የህብረተሰብ ክፍል ተጠቃሚ የሚያደርግ የትራንስፖርት አገልግሎትን ተደራሽ ለማድረግ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ተናግረዋል። የህዝብ ትራንስፖርትንም በተለይ ድሃውን ችግር ለመፍታት ባለፉት 2-3 ዓመታት ውስጥ በርካታ ባሶችን አስገብታቸዋል። ይህ ትልቅ የነዋሪውን ችግር ለመፍታት የሚሰራ ስራ ነው። ግን ባሱን ገዝተን ባሱ እንደ ልቡ ሄዶ ድሃው ማንቀሳቀስ ካልቻለ ደግሞ ሌላ ችግር ነው። አንዱ በጋራ እየሰራን ያለ ነው። ይህንን እንዴት እንፈታለን? ዜጎች የትራንስፖርት ጥበቃ ፀሐይ ላይ እና ዝናብ ላይ እንዳይቆሙ ደግሞ ተጨንቆ መስራት አለበት። ከለውጡ በኋላ ለመሰረተ ልማት ግንባታና ዘርፉን ለማዘመን ብሎም አቅርቦትን ለመጨመር በርካታ ተግባራት መከናወናቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የከተማ የህዝብ ትራንስፖርት አገልግሎት አቅርቦት እንዲሁም ደግሞ ሰርቪሱም አገልግሎቱ በተለይ የአንበሳ አውቶቢስ የሸገር አውቶቢስ በበጀት ራሱን የቻለ ካለመሆኑ የተነሳ በከፍተኛ ድጎማ እንዲሰራ የማድረግ በአመት ወደ 2 ቢሊዮን እናወጣለን። ለአገልግሎቱ ብቻ ለመንገድ ትልቁን ኢንቨስትመንት ነው ከበጀታችን ላይ መደብ ነው። ፓርኪንጎች፣ ሰፋፊ ትልልቅ መንገዶች በዚህ ዘመን እንዲገነቡ እያደረግን ያለ ነው። አዲስ አበባ ትልቅ ከተማ ናት። የትራንስፖርት አጠቃላይ ሞቢሊቲ ከተማ ውስጥ ያለው የከተማዋን ትልቅነትና ያለባትን ተደራራቢ ኃላፊነት የሚመጥን አይደለም የሚለውን በግንዛቤ ነው እየሰራን ያለ ነው። ያንን ለመለወጥ ያደረግናቸው ጥረቶች ያመጡት ለውጥ አለ። ነገር ግን ህዝቡ ጋር ካለው ፍላጎትና ከተማ ውስጥ ካለው የኢኮኖሚ የማህበራዊ አጠቃላይ እንቅስቃሴዎች ጋር ስናስተያይ አሁንም ገና ነው። ባለድርሻ አካላትን በአቀናጀ መልኩ ፈጣን ለውጥ ለማምጣት መሰራት እንዳለበትም ከንቲባዋ ገልጸዋል። ማሻሻያዎች ለማምጣት እና በዛ ልክ ፈጣን የሆነ ለውጥ እንዲያሳይ ለማድረግ በግንዛቤ ተናቦ ተቀናጅቶ መስራት ያስፈልጋል። በተለይ ከሚኒስቴር መስሪያ ቤቱ ጋር እንደተባለውም አዲስ አበባ ከክልሎች በተሻለ ሁኔታ ሚኒስቴር መስሪያ ቤቶች ያሉት በከተማ ውስጥ ስለሆነ በተሻለ ሁኔታ ለመቀናጀት ለሌሎች ምሳሌ ሆኖ ለመስራትም የሚያስችል ብዙ ተሞክሮዎች ሊገኝ የሚችልበት እድል አለና ያንን እድል ወደ ተግባር መቀየር ያስፈልጋል። በዘርፉ ያሉ የህግ ማዕቀፎችን ለማሻሻል የትራንስፖርት መሰረተ ልማቶች አጠቃቅመን ማሻሻል መሰል መስኮች ላይ ሊሰራ እንደሚገባም ተገልጿል።